ኦራይ ቢዩቲፉ ፒፕል እንዴት ናችሁ? እንኳን ወደ ቡና ቻናል በሰላም መጣችሁ። ይህ ቡና ከሰላም ጋር ነው። ባለፈው ቪዲዮ ላይ እንግዲህ የጠዋት ልምድ ወይም ደግሞ ፕሮዳክቲቭ የሆነ ወይም ምርታማ የሆነ የጠዋት ልምድ እንዴት እንስራ፣ የጠዋት ልምዶች ምንድን ናቸው፣ ላይክ ምን አይነት የጠዋት ልምድ አለኝ ብዬ የራሴን የጠዋት ልምድ አጋርቼ ነበር እና እሱን ከሰራ በኋላ እንታወቀኝ የጠዋት ልምድ ከመስራታችን በፊት ልምድ እንዴት እንደሚሰራ ማወቅ አለብን። ልምድ ለመስራት ደግሞ መጀመሪያ መስራት የምንፈልገው ማንነት ጋር ተቃራኒ የሆነ ልምዶችን መጀመሪያ እነሱን መተው አለብን ወይም ደግሞ አለመማር አለብን እና እነሱን ልምዶች አለርን ለማድረግ ወይም ደግሞ ላለመማር ወይም ለመተው ልምዶች እንዴት ነው የሚሰሩ የሚባል ከዚህ በፊት አውርቼበት ነበር። በቀላሉ ግን ልምድ ለመስራት አዲስ ነገሮችን ለማስተካከል በተለይ በተለይ የምትፈልጉትን አይነት ከገባችሁ እንደዚህ አይነት ሰው ነው መሆን የምፈልገው ብላችሁ የሳላችሁት ሰው ካለ እና ያን ሰው በልምድ ለማምጣት በጣም ፐርፌክት የሆነ መጽሐፍ ነው አቶሚክ ሀቢት እና አውርቼበት ነበር። ዛሬ የዚህ መጽሐፍ ሪቪው እንሰራለን። በጣም ቀለል ያለ ሪቪው ነው የምንሰራው። መጽሐፉ ላይ የተቀመጡት አራት መንገዶች አሉ። የመጀመሪያው ነገር አዲስ ልምድ ለመስራት ወይም ደግሞ ፕሮዳክቲቭ የሆነ ልምድ ቢውልድ ለማድረግ፣ ሁለተኛው ነገር ደግሞ የማንፈልገውን ልምድ ለመተው ምንድነው ማድረግ ያለብን የሚሉ አራት በጣም ብዙክ የሆኑ ነገሮችን አስቀምጧል። ስለ አራቱ እናወራለን። ሪቪው ስለሆነ አጠር አድርጌም ለማስቀመጥ ማለት ነው። ባይ ዘ ዌይ ይሄ መጽሐፍ ከመስራቴ በፊት ይሄ ሃይላይተር ስትጠቀሙ በጣም ቆንጆ ቆንጆ ፖይንት ብቻ መያዝ የምትችሉ ሰዎች ፕሊስ ኮሜንት አድርጉልኝ። እንዴት ነው ሃይላይት ስታደርጉ የምትፈልጉትን ፖይንት ብቻ ሃይላይት የምታደርጉት? እኔ አንዴ ከጀመርኩ ሁሉንም ነገር ነው ሃይላይት ማደርገው እና አይመችም እንደዛ አድርጎ ለማውራ። ሜቢ ኢንትሮዳክሽን የሚያስፈልጋችሁ ከሆነ የዚህ መጽሐፍ ኢንትሮዳክሽን ወይም ደግሞ ሀው ኤን ዋይ ሮት ዲስ ቡክ፣ መጽሐፉን እንዴት ነው የጻፍኩት ወይም ለምንድን ነው የጻፍኩት። በጣም ብዙዎቻችን በጣም ትልቅ የሆነ ውድቀት ሲያጋጥመን ወይም በህይወታችን የሆነ አይነት ተርኒንግ ፖይንት አለ፣ እንዲህ እንድንዞር ያደረገን የሆነ ነገር አለ እና መሆን ከሚፈልገው ህይወት ስለወጣ መሰለኝ የባስኬትቦል ተጫዋች ነበር መሆን የሚፈልገው። በጣም ዲስፕሊን ያለው ተጫዋች ነበር። በጣም ነበር የሚለማመደው ምናምን እና በደረሰበት ፊዚካል ፔን በዛ አንስቶ መጽሐፍ የሚፈልግ ስለነበር፣ ግን በጣም ትልቁ ነገር እይታውን ሽፍት ያደረገው ነገር በዛ ነገር የደረሰበት ወይም ደግሞ ፊዚካል ፔን ስለደረሰበት ነው መጽሐፉን የጻፈው እና በጣም ብዙ ስለ ፐርሰናል ኤክስፒሪየንሶቹ ወይም ደግሞ ስለ ግል ኤክስፒሪየንሶቹ በጣም ብዙ ኖቶችን ይዟል። ከዛ አንጻርም ስለ ጻፈው ይመስለኛል መጽሐፉ በጣም ፕሮዳክቲቭ የሆነው። በጣም ትልልቅ ሰዎችን፣ የስፖርት ቲሞችን፣ በሀገር ደረጃ በጣም ትልልቅ ድርጅቶችን፣ የቢዝነስ ሰዎችን ምናምን ፐርሰናሊ ኮች ለማድረግ የተጠቀመበት መጽሐፍ ነው። እኔም አሁን ላይ ስሰራ በጣም ብዙ ቴራፒ ሰራበታለሁ። በተለይ ደግሞ ከልጆችና ከቤተሰብ ጋር የተያያዘ የቴራፒ ኖትም አለ። ወደ መጨረሻ ቦነስ እንትን ሰጥቶናል፣ ቦነስ ቻፕተር ሰጥቶናል እና የቦነስ ቻፕተሩ ላይ ለወላጆች ወይም ደግሞ ለልጆች የሚሰጠውን ልምድ ወይም ደግሞ ከልጆች ጋር ማስተካከል የምንፈልገውን ነገር እንዴት እንሰራለን የሚባል ነገር አድርጓል። በጣም ቤዚክ የሚባለው ነገር ግን እዚህ መጽሐፍ ላይ በጣም ፋንዳሜንታል የሆነ ለውጥ እንዴት ነው የምናመጣው ወይም ጥቃቅን ልምዶችን በመቀየር እንዴት ነው ትልቅ ለውጥ የምናመጣው የሚባለውን ነገር አስቀምጦበታል። ከዚህ በፊት በሰራናቸው ቪዲዮዎች ላይ ትንሽ ለማውራት ሞክራለሁ ስለ አቶሚክ ሀቢት ወይም ስለዚህ መጽሐፍ ትንሽ ለማውራት ሞክረናል እና እያንዳንዱ የምናደርገው ነገር ጥቃቅን የሚመስሉ ነገሮች፣ ለምሳሌ ሳወራ እጅ እንዲህ መወራጭበት፣ በቀኝ በግራ ነገሮችን የምንከውንበት፣ እግሬ ለምን እንደዚህ እንደመዘረጋ፣ ለምሳሌ ይህን ቪዲዮ ከመስራታችን በፊት እያልኩኝ ነበረ ቪዲዮን ያየሁት በጣም የገረመኝን ነገር ልንገራችሁ። እንደዚህ ስቲፍ ሆኜ ነው የምሰራው፣ በጣም ተጨንቄ ምናምን ነው የምሰራው እና ሳምሃው እንደዛ እንዲጨንቀኝ ያደረገኝ ልምድ አላውቀውም፣ ወይም ደግሞ እንደዛ እንዳስብ እንዲጨንቀኝ የተደረግኩበትን ኮንዲሽን የተደረግኩበትን ልምድ አላውቀውም። እና እንደዚህ አይነት ልምድ የሚመጣው በጣም ጥንት ከሚባሉ ተግባሮች ነው እና ትንንሽ የሚባሉ ወይም ደግሞ አቶሚክ እንደዚህ አይነት ትንንሽ ጠብታዎች ወይም እያንዳንድ ጥቃቅን ተግባራት እንዴት በጣም ትልቅ ለውጥ ሊያመጡ ይችላሉ የሚባለው ነገር የመጀመሪያ ቻፕተር ላይ በጣም ድፋይን አድርጎታል። እሱ ለፈውና ግን በጣም ቤዚክ የሆነው ነገር ቅድም እንዳልኳችሁ እንዴት የጠዋት ልምድ እንሰራለን ወይም ደግሞ የጠዋት ልምድ የሚባለው ፕሮዳክቲቭ የሚባለው የጠዋት ልምድ ወይም ደግሞ በጣም ምርታማ የሚባለው የጠዋት ልምድ ብለን አውርተን ነበር ባለፈው ቪዲዮ እና እሱ ማየት ከፈለጋችሁ ሌላኛው ቪዲዮችን ቼክ አድርጉት። የጠዋት ልምዶች የሚል ቪዲዮ አለን። እዛ ቪዲዮ ላይ የጠዋት ልምዶችን ብቻ ነው ያጋራሁት እና እንዴት ልምድ እንደሚሰራ ምንም ነገር አላጋራውም። እንዴት ልምድ እንደሚሰራ የተቀመጠበት በጣም ምርጥ የሆነ መጽሐፍ ነው ይሄ። የመጀመሪያው ነገር
ልምዶቻችሁ ማንነታችሁን ሼፕ ያደርጋል ነው እንዳልኩት ላይክ ነገሮችን ደጋግመን የምናደርገው ነገር ማንነታችን ሼፕ ያደርጋል እሱ ቤዚክ የሆነው ነገር ነው በተመሳሳይ ሁኔታ ደግሞ አንዳንዴ ማንነታችን ልምዳችንን ሼፕ ያደርጋል ሁለቱ አብረው የሚሄዱ ነገሮች ስለሆኑ ማለት ነው እንጂ ተመጋጋቢ ነገሮች ናቸው ስለዚህ የዚህን ቻፕተር ብቻ ቻፕተር ሰመሪውን ብቻ ነው ለምሳሌ there are three levels of changes outcome change process change and identity change አለ በጣም ብዙ ሰው እኔም በጣም እድሜ ልክኝ ታደርገኝ ነበርው ነገር ልንገራችሁ የምንፈልገው ጎል ነው ወይም ደግሞ መጨረሻ ላይ ማግኘት የምንፈልገው ነገር ነው የምንፈልገው ለምሳሌ ይሄን የዩቲዩብ ቪዲዮዎችን ስንሰራ ማለት ነው ጎላችን ቪዲዮ መስራት እና ትልቅ ቁጥር ማግኘት ቢሆን ኖሮ ላይክ የሆነ ነገር ላይ ስንደርስ ጉዞን እንረሳዋለን እሱ ምንድነው outcome change ነው process change ነው ወይም ደግሞ የሂደቱ ለውጥ ነው በጣም ትልቅ ነገር የሚያመጣው ለምሳሌ የኔ እነዚህ ቪዲዮዎች ፐርሰናል ዲያሪ ነው የሚሆኑት because ዞር ብዬ ሳያቸው አሁንም ገና ላይክ በጣም በትንሽ ወር ልዩነት አሁንም ሳያቸው የሚያስቁኝ ባህሪያት አሉ በጣም የሚገርም ፓተርን አለኝ ምናምን እና ይሄ ፕሮሰስ ቼንጅ ነው ትልቅ ነገር የሚያመጣው ወይም ደግሞ በምትፈልጉት ነገር ውስጥ ስትገቡ በሂደት ውስጥ የምትሄዱበት ነገር ላይክ ነገሩን ስትሰሩ ደስ ይላችኋል ወይ በጣም ብዙ ነገር ላይ ደግሞ ላይክ ዝቅታም አለ ከፍታም አለ መውደቃ ለማሸነፍ አለና እንደዚህ አይነት ነገሮች በጣም ትልቅ ለውጥ ናቸው የመጨረሻውና በጣም እጅግ በጣም አስፈላጊ ለውጥ የሆነው አይደንቲቲ ቼንጅ ነው which is የማንነት ለውጥ ማለት ነው ለዛ ነው እነዚህ ቪዲዮዎች የኔ የፐርሰናል ዲያሪዎች ናቸው ያልኳችሁ ዲያሪ ነው የሚሆነው ይሄ የማንነት ማስታወሻ የሚሆነው አሁን የማወራበት መንገድ ፓተርኖች የሚያሳቅቀኝ ነገር እንደዚህ አይነት ነገሮች ቀስ ይያሉ የምለቃቸው ነገሮች ናቸውና የመጨረሻው በጣም ትልቁ ጎል የማንነት ለውጥ ማምጣት ነው የማንነት ለውጥ ለማምጣት ወይ አይደንቲቲ ለውጥ ለማምጣት ግን በ ሂደቱ ውስጥ ወይም ደግሞ ፕሮሰሱን በጣም ልንዝናናበት ፕሮሰሱ ላይ በጣም ንቁ ልንሆን ይገባል ነው እና ሶስት አይነት ለውጦች አሉ ከሶስቱ ለውጦች ግን በጣም ብዙ ፎከስ የሚያደርግበት ጎል የማግኘት ወይም የሆነ ነገር አቺቭ ለማድረግ ነው ለምሳሌ አንድ አትሌት ትልቁ ጎሉ ማራቶንን ማሸነፍ ነው ከሆነ ማራቶንን ለማሸነፍ የሚሄድበት በጣም የብዙ አመት ለመምድ ያስፈልጋል መጨረሻ ላይ ማራቶንን ሲያሸንፍ ላይክ እኛ እንደ ተመልካች የምናየው ነገር አለ አይደል የሮጠው መስመር ሄዶ የሚይዘው ያ አንድ ጎል ነው ግን ትልቁ ነገር የማንነት ለውጥ እንዳመጣ ነው አይደል አንድ ማራቶን ሮጦ ካሸነፈ አትሌት አይደለም የሚሆነው ግን እድሜ ልኩን በጣም የሚለማመድ ሰው ከሆነ አትሌት መሆን የሚችለው ማንነቱን ከሰራው ፕሮሰሱን በጣም ወይም ሂደቱን በጣም ኢንጆይ ያደርጎት ነበር ማለት ነው እና ሶስቱ ካስቀመጣቸው ለውጦች ውስጥ በጣም ትልቁ ለውጦ ይሄ ነው በጣም የመጽሐፉ ኮር ቫልዩ ነው በያሰብኩት ነገር ለንገራችሁ ላይክ የዚህ መጽሐፍ በጣም መጽሐፉ ላይም በጣም ደጋግሞ ያስቀምጣው ትልቅ ፖይንት ስለሆነ አንባቢዎች እንዲይዙት የተፈለገው ትልቁ ፖይንት ይሄ ነው አራት ነጥቦችን ያስቀምጣው ላይክ አንድ በጣም ጥሩ የሚባል ልምድ ለመስራት አራት ነገሮች አሉ ወይም ደግሞ አራት በጣም ቀላል ስቴፖች አሉ ነው እነዚህን አራት ስቴፖች እና ያለን በጣም ቀላል የሚባሉ ስቴፖች ናቸው ላይክ የሚፈልጉት ነገር ልምምድና ዲሲፕሊን ይፈልጋሉ because ራስን ካልገራን ምንም ነገር ይመጣል በያላስም ራስን መግራት በጣም ከባድ ነገር ነው ዲሲፕሊን በጣም መራራ ነገር ነው ግን በተመሳሳይ ሁኔታ ዲሲፕሊን ካለለ እነዚህን ስቴፖች ስለያዝን ብቻ በጣም ትልቅ ለውጥ ይመጣል በያላስም ግን የመጽሐፉ ኮር ፖይንቶች ላንሳላችሁ የመጀመሪያው ነገር ጥሩ ሀቢት ለማምጣት ነው ሁለተኛው ነገር ደግሞ መጥፎ የምንለውን ሀቢት ለመቀየር ነው እንደዚህ አይነት ነገሮችን ለመቀየር አራት ሲምፕል ስቴፖች ያስፈልጋሉ ነው ከነዚህ አራት ሲምፕል ስቴፖች ደግሞ የመጀመሪያው ነገር make it obvious ጥሩ ልምድ ለመስራት ለምሳሌ መስራት የምፈልገው ልምድ በቀን ውስጥ at least 2 ሊትር ውሃ መጠጣት ነው እንበል then 2 ሊትር ውሃ መጠጣት የምትፈልጉ ከሆነ የመጀመሪያ ስቴፕ መሆን ያለበት በየሰዓቱ የምትተዩበት ቦታ ላይ ሆኖ አስቀምጡት ከዛ ባለፈ ደግሞ ለምሳሌ የውሃ ጃር ሊሆን ይችላል ወይም ደግሞ በቅርብ ውሃ የምታገኙበትን ነገር ማስቀመጥ ወይም ደግሞ ውሃ ቀንሾ ነገር ከጎናችሁ ማስቀመጥ ደን ቶሎ የምታዩት ከሆነ ምክንያት አይኖራችሁ ወይ ውሃው ሳጋን ያለው ዘሂጂ ከመጠጣ ብላችሁ በቀን ውስጥ ላይክ ልጠጡት የሚገባውን 2 ሊትር ወደ አንድ አቀንሱትም ከዛ ካለፈ ደግሞ ወይ በጣም ሲጠማችሁ ነው የምትጠጡት ማለት ነው ሰው የመጀመሪያው ሲምፕል በጣም ቀላል የሆነ መንገድ ምንድነው make it obvious ነው የሚለው ላይክ በጣም እንዲታያችሁ አድርጉት ቅርብ የሆነ ቦታ ላይ
በደንብ እናንተ ሪች የምታደርጉበት በመክንያት የማትተውት ነገር እንዲሆን ቅርብ አድርጉ። ማሳደግ የሚፈልጉት ባህሪ መጽሐፍ ማንበብ ነው እንበል። መጽሐፍ ማንበብ የሚፈልጉ ከሆነ በተቻላችሁ አቅም የምታገኙ ለምሳሌ በጣም ረፍት የምታደርጉበት ሰዓት የመኝታ ሰዓታችሁ ከሆነ ከመተኛታችሁ ከአንድ ሰዓት በፊት ማንበብ እንድትችሉ ካልጋችሁ አካባቢ መጽሐፉን አስቀምጡት። ወይም ደግሞ ጠዋት ስትነሱ ቶሎ እንድታገኙት እዛው ላይ ያገኙትና ቦታው ላይ መቀመጥ አለበት። ኦቪየስ አድርጉት በደንብ እንዲታያችሁ ነው። የመጀመሪያው ህግ እሱ ነው። ምንም አይነት ልምድ ማሳደግ የምትፈልጉ ከሆነ የመጀመሪያው ቀላል ህግ ሜክ ኢት ኦቪየስ፣ በጣም ኦቪየስ እንዲሆን ነገሩን በደንብ እንድታዩት አድርጉት። ሁለተኛው ነገር ደግሞ አትራክቲቭ እንዲሆን አድርጉት። እዚህ መጽሐፍ ላይ በጣም ብዙ ኤግዛምፕሎችን ይገልጻል። ላይክ ነገሮችን አትራክቲቭ ማድረግ ወይም ደግሞ ነገሮችን ይሄ ሳቢነት እንዲኖራቸው አድርጎ ማስቀመጥ እንዴት ለጭንቅላታችን ቀላል የሆነ ነገር እንደሆነ ማለት ነው። ለምሳሌ የሆነ ኤግዛምፕል ላንሳ። ለእኔ በጣም ትልቅ ለውጥ ያመጣ ነገር ስለሆነ ነው። ውሃ ወዳለው እጠጣለሁ፣ ግን አት ደ ሴም ታይም የምረሳባቸው በጣም ብዙ ጊዜዎች አሉና ነገሩን ሳቢነት ይሄ ሳቢ እንዲሆን በጣም እናንተን እንዲማርካችሁ አትራክቲቭ እንዲሆን አድርጉት ነው። ለምሳሌ ውሃ በጣም መጠጣት የሚፈልጉ ግን ውሃ የማይጠጡ ሰዎች አሉ። በቃ ውሃ ብቻውን ሲጠጣው ደስ አይለኝም ብለው የሚያስቡ ሰዎች ማለት ነው። አትራክቲቭ አድርጉት፣ ውስጣችሁ በጣም እንዲቀበለው አድርጉት። ማር፣ ትንሽ ማር አድርጋችሁበት ሊሆን ይችላል። የመንት ቅጠል አድርጋችሁበት ሊሆን ይችላል። የምፈልጉትን የሆነ የፍሩት ነገር ጨምራችሁበት ሊሆን ይችላል። ደን በጣም አትራክቲቭ ስታደርጉት ነገሩን በጣም ጭንቅላት ፈልጎ ነው የሚያደርገው። ሌላኛው ነገር አሁን ለምሳሌ በቴራፒ ፕሮሰስ በጣም የሆነ ሰው ዲፕሬሽን ውስጥ ካለ ወይም ደግሞ መውጣት የማይችልበት የመሰለው የሆነ ሙድ ላይ ከገባ በጣም ትልቁ ነገር ምንድን ነው? ደስተኛ የነበረበትን ጊዜ ወይም ደስተኛ የነበረበትን ጊዜ እንዲያስታውስ ነው። ፍቅር ይዟችሁ የሚያውቅ ከሆነ ፍቅር ይዟችሁ የነበረበትን ጊዜ አስታውሱት። ጭንቅላታችሁ በጣም ቀላል አድርጎ ነው የሚወስደው ያን ሰው ለማግኘት። በእግራችሁ ብዙ መንገድ ለመጓዝ ሊጠበቅባችሁ ይችላል። ብዙ ስራችሁን ላይ ኢግኖር ልታደርጉ ትችላላችሁ። ከቤተሰቦቻችሁ ጋር የምታወሩበትን ጊዜ ልትቀንሱ ትችላላችሁ፣ ያን ሰው ለማግኘት ብቻ ማለት ነው። እንደዚህ አይነት ነገሮች ለጭንቅላት ቀላል የሚሆኑት ለመመሰላችሁ በጣም አትራክቲቭ ነው። ይሄ ጭንቅላት ኦልሬዲ በጣም ምርጥ እንደሆነ ነገር ተቀብሎታል። ይሄ ነገር እንወደዋለን ላይ ፈልገዋለሁ ማለት ነው የሚባለውን ነገር ስለሰጣችሁን ሰውነታችሁ ለመታዘዝ ቀላል ነው የሚሆነው። ቶሎ ነው የምትነሱ፣ ጠዋት ነው የምትነሱት። እዛ ሰው ሄዶ ለማየት ምናምን በጣም ቀላል ነው። እና ማሳደግ የምትፈልጉት ልምድ በጣም አትራክቲቭ እንዲሆን አድርጉ። ለምሳሌ በጣም መጽሐፍ ማንበብ እየፈለጋችሁ ግን ያልተመቻችሁ ቦታ ላይ ሁሌ ቁጭ ብላችሁ መጽሐፍ ለማንበብ የምትሞክሩ ከሆነ ሰውነት የሚሰጣችሁ ሪስፖንስ ወይም የሚሰጣችሁ መልስ ምንድን ነው የሚሆነው? ነው ይሄ ነገር አንፈልገውም፣ ላይክ ለዚህ ነገር ብዙ ኤነርጂ አናወጣም ነው። ለምሳሌ ተመሳሳይ ኤግዛምፕል ይሰጣል። ወንድ ልጅ በጣም የሚወዳትን ሴት ሲያነሳ ና ይሄ ሲያቅፍ እና አንድ ሌላ ክብደት ያለውን ኦብጀክት ሲያነሳ ወይም የሆነ ቁስ ሲያነሳ የሚያነሳበት ወይም የሚያደርግበት መንገድ በጣም ነው የሚለያየው። የሚወዳትን ልጅ ሲያነሳ ጭንቅላቱ የተቀበለበት መንገድ አለ። በጣም አትራክቲቭ የሆነ ኤክስፒሪየንስ ነው፣ በጣም የምፈልገው ነገር ነው፣ የሚወዳት ልጅ ነች ብሎ ሲያነሳው ለሰውነቱ በጣም ቀላል ነው። ላይክ በጣም መሆን የሚችል ፖስብል የሆነ ነገር ነው እና ላጣ አድርጎ ነው የሚያነሳት። ሌሎች ነገሮች ሲሆኑ ነገሩ በጣም ከባድ ነው ብሎ ፐርሲቭ ያደረገውን ነገር ግን ተመሳሳይ ክብደት ያለውን ነገር ነው ምላችሁ። ነገሩ በጣም ከባድ ነው ብሎ ጭንቅላቱ ከተቀበለው ግን የሆነ ኤፌክት ይወስድበታል፣ የሆነ ጉልበት ይወስድበታል። እና ማሳደግ የምትፈልጉትንም ልምድ ይህን ሲስተም መጠቀም ትችላላችሁ። ነገሩ በጣም አትራክቲቭ እንዲሆን አድርጉት። ለምሳሌ ቤት በጣም መውጣት በደበራችሁ ቀን በጣም የምትወዱትን ልብስ ልበሱ፣ ሰውነታችሁን አሳምሩት፣ ትንሽ ሜካፕ አድርጉ ምናምንና ላይክ የመውጣት ሙዳችሁ ይመጣል። ቢካዝ ጭንቅላታችሁ ኦልሬዲ ነገሩን በጣም አትራክቲቭ እንደሆነ ኤክስፒሪየንስ ለተቀበለው ማለት ነው። ሶስተኛው ደግሞ ምንድን ነው? ኢዚ አድርጉት፣ ከከባድ አትጀምሩ። ለምሳሌ መጽሐፍ አንብባችሁ መጨረስ አለባችሁ እንበል። መጽሐፉ 304 ፔጆች አሉት። እንደምታዩት ትንሽ ይሄ እኔ እንደዚህ አይነት መጽሐፍ አልወድም። ይሄ ቃላቶቹ ደቀቅ ያሉ መጽሐፍ አይመቸኝም፣ ቶሎም ጨርሰ ስለማይመስለኝ ማለት ነው። ግን ምን ታደርጋላችሁ መሰላችሁ? አትሊስት በቀን 5 ፔጅ ቀላል ነው አይደል? በቀን 2 ፔጅ አድርጉት፣ በቀን 1 ፔጅ አድርጉት። 1 ፔጅ በቀን አንብባችሁ በጣም ትልቅ ለውጥ ይመጣል ማለት አይደለም፣ ግን ልምዱ ይመጣል። ለምሳሌ እዚህ መጽሐፍ ላይ ከተጠቀማችሁ ኤግዛምፕሎች እኔ በጣም ሪሌት ያደረግኩበትን ኤግዛምፕል ልንገራችሁ። ልጁ ጂም መሄድ ይፈልጋል፣ በጣም መስራት ይፈልጋል። ግን ምንድን ነው እዛ ሄዱ የሚሰራበት ረጅም ሰዓት በጣም ኮሚት ይሄ ምንድን ነው
ለነዛ ሰዓቶች ሙሉ ነገር መከፈል አልቻለም እና ጂም ሄዳለሁ ግን ለአምስት ደቂቃ ብቻ ነው መቀመጠው ነው ከአምስት ደቂቃ ውጭ እዛ ጂም ላይ መቆየት አልችልም በጣም ቀላል ነው ያደረገው በየቀኑ ይሄዳል ግን አምስት ደቂቃ ብቻ ነው የሚቆየው በየቀኑ ይሄዳል አምስት ደቂቃ ነው የሚቆየው እና you know like በየቀኑ ከሄድኩ አይቀር ለምን ደቂቃ ሆነ አላበዛው ነው then like ከቀላል ስለሆነ የጀመረው ለሱ ቀላል ነበር በጣም አብዝቶ መሄድ ሌላኛው ደግሞ አንድ እጅግ በጣም ከባድ የሆነ ምን አይነት ሻምፒዮን እንደነበረች ረሳሁት ግን አትሌት ነች በጣም ትልቅ አትሌት ነች እና የእሷን ኤግዛምፕልም ተጠቅሞ ነበር የእሷ ኤግዛምፕል ምን መሰላችሁ ሁሌ 11 ሰዓት እነሳለች ወደ ጂም ሄዳ ፕራክቲስ ለማድረግ ማለት ነው ጂም ሄዳ ከመስራቷ በፊት ግን እንደወጣች የምጠራው መኪና ነው ላይክ ይዟት የሚሄድ መኪና ትጠራለች ራይድ ትጠራለች ዘን ስልኩን እንደደወለች ነገሩ እንዳለቀ ማቀው ያኔ ነው ነው ጂም ሄጂ የምሰራበት ሳይሆን ስልኩን ስደውል ነው ነገር እንደምጀምረው ማቀው ነው ከዚህ ኤግዛምፕል ጋር ሪሌት የማታደርጉ ከሆነ ሁላችሁም እንደዚህ አይነት ኤግዛምፕል አላችሁ ለምሳሌ የእምነት ቦታዎች ላይ ስትሄዱ እኔ አሁን ቤተክርስቲያን ሁሌ ሲሄድ የሚሰማኝ ነገር ልንገራል ለምንድን ነው እንደዚህ ጥሩ የሚሰማኝ ከሆነ ለምንድን ነው በየቀኑ ማልመጣው ነው የምለው በጣም ብዙዎቻችን እንደዛ አይነት ኤክስፒሪየንስ አለ ነገሩን ስናደርጉ በጣም ደስተኛ እንደምንሆን እናቃለን ግን በጣም ብዙ ጊዜ እናደርገው እንደዛ የሚሆነው ከባድ ነገር ስለምናደርግ ነው ከቀላል ነገር ግን ጀምሩት ለምሳሌ ቤተክርስቲያን መሄድ ነው አይደለ ሜቢ ነጠላ አዘጋጅቶ ከማደር ሊሆን ይችላል ስፖርት መስራት ነው ሜቢ ወርክአውት ልብሳችሁን አዘጋጅቶ ማደር ሊሆን ይችላል መጽሐፍ ማንበብ ነው ሜቢ መጽሐፉን ማስቀመጥ ከዛ ባለፈ ግን የስፖርት ጫማውን ከመልበስና ቤት ዱብ ዱብ ከማለት ልትጀምሩት ትችላላችሁ በጣም ከቀላሉ ነገር ስንጀምር ማለት ነው አንድ ፔጅ ከማንበብ ልትጀምሩት ትችላላችሁ አንድ ገጽ አነበባችሁ ማለት በጣም ትልቅ ነገር ያመጣል ልምዱን ለመስራት ግን ይጠቅማችኋልና ሶስተኛው በጣም ጎልደን የሆነው ወርቃማ ህግ ምንድነው make it easy በጣም ቀላል አድርጉት ከከባድ ነገር አጀምሩት ለምሳሌ በህይወታችሁ መቀየር ያለባችሁ በጣም ብዙ ነገር አለ አይደል መቶውን ነገር አታስቡት ላይክ በጣም ሺህ ነገር ነው መቀየር ያለብን ቢያንስ ግን እነዛን ሁሉ ነገር አታስቡት ቀጣይ መቀየር ያለብኝ አንድ በጣም ቀላሉ ነገር ምንድነው ውሃ መጠጣት ሊሆን ይችላል ወይም ደግሞ የምፈልገውን ነገር ወረቀት ላይ መጻፍ ሊሆን ይችላል እና ሶስተኛው ህግ ቀለል አድርጉት ወይም ደግሞ ከቀላል ነገር ጀምሩ ነው አራተኛው ነገር make it satisfying ይሄ እርካታ እንዲሰጣችሁ አድርጉ ለምሳሌ የሶሻል ሚዲያ ሱስ ያለበት በጣም ብዙ ሰው ነው አይደል ለሶሻል ሚዲያ በጣም ብዙ አድክትድ ነው ሶሻል ሚዲያ ለመሰላችሁ በቀላሉ ሱስ የሚይዘን ትገባላችሁ ለምሳሌ ቲክቶክን እኔ ትገባላችሁ ስክሮል ታደርጋላችሁ ቀላል ቪዲዮ ይሰጣችኋል እዛው ላይ መቀጠል በጣም ቀላል ነው እቺን ይያላችሁ ማለት because በጣም satisfying ነው ብዙ ነገር ታያላችሁ ብዙ መረጃ ታያላችሁና እርካታ ካለው የምናደርገው ኤክስፒሪየንስ በጣም እርካታ ካለው ነገሩን ይፈልጋዋል አብዝቶ ይፈልጋዋል ቲቪ መጠቀም እንፈልጋለን because እናቀዋለን ቲቪ ሲናይ ጭንቀታችን እንደምንረሳው ምናምን እናቃለና እንደዚህ አይነት በጣም ሳትስፋይንግ የሆነ ነገር ከሆነ ነገሩ ቀላል ነው የሚሆነው በተመሳሳይ ሁኔታ ግን ይሄን ሐሳብ በጣም ቀለል የሚያደርገው ሌላ ነገር ልንገራችሁ ኪው ክሬቪንግ ሪስፖንስ እና ሪዋርድ ብሎ ያስቀምጠዋል አራቱን ህግ በጣም እንዳላከበድኩት እርግጠኛ ነኝ because ቀላል ማለት ነው ላከብዶ ብለም አይከብድም የመጀመሪያው ነገር ኪው ወይም የቲቪ ኤግዛምፕል እስታችሁ የሶሻል ሚዲያ ሱስ አለብኝ ልበል ደን ላይክ ሶሻል ሚዲያ ስልኬን ሳይ ሶሻል ሚዲያ ትዝ ይለኛል ስልኬን ማየቴ ምልክቱ ነው ላይክ ሶሻል ሚዲያ እንዲናፍቀኝ መጠቀም እንድፈልግ ከሚያደርገኝ ነገር አንዱ ስልኬ ነው እንበል ደን ሁለተኛው ነገር ክሬቪንጉ ይመጣል መጠቀም ፈልጋለሁ ደን ክሬቪንጉ ሲመጣ ሪስፖንስ እሰጣለሁ አይደል ወይም ምላሽ እሰጣለሁ ሶሻል ሚዲያ ላይ ገባለሁ ማለት ነው ሪስፖንስ ምን ያመጣል ሪዋርድ ያመጣል ወይም ደግሞ ይሸልመናል አይደል ሶሻል ሚዲያ ላይ ሲገቡ የሚሰማችሁ ጥሩ ስሜት ቀላይታችሁ ሊሆን ይችላል ዜና ሰምታችሁ ሊሆን ይችላል ምንም ይሁን ምንም በተመሳሳይ ሁኔታ በዚህ መንገድ አንድ ልምድ አዳበርን ማለት ሪዋርዱ ትዛላችሁ በቀጣይ ቀን ስልካችሁን ላታዩ ትችላላችሁ ባይ ዘ ዌይ ስሜቱ ግን ትዝላችኋል ኦ ሶሻል ሚዲያ ስገቡ ትዝ ይሄ ጭንቀት ውስጥ ምናምን ስገቡ ጭንቀታችሁን ረስታችሁበት ነበር ዘን ይሄ የሰጣችሁ ነገር ይሄ ሳቲስፋክሽን ትዝላችሁና ሪስፖንስ መስጠት ትፈልጋላችሁ ስልካችሁን ማንሳት ትፈልጋላችሁ ከዛ ክሬቪንጉ ይመጣል ስልኬን መጠቀም ፈልጋለሁ ከዛ ወደ ኪው ትሄዳላችሁ which is ወደ ስልካችሁ ማለት ነው ሰውን ሱስ ዲቨሎፕ የሚያደርገው በዚህ መንገድ ነው የሆነ ሱስ የሚያገኘው ማለት ነው ወይም ደግሞ የሆነ ሱስ ላይ የሚገባው በዚህ በጣም ቀላል በሆነ መንገድ ነው ይሄ በጣም ምርጥ የሆነ ልምድ ለመስራት የምንጠቀምበት መንገድ ከሆነ የማንፈልገውን ልምድ መተው የምንችለው በምን አይነት መንገድ ነው ሌላኛው በጣም ቀላሉ መንገድ ነው አሁን የነገርኳችሁ አራቱ መንገድ አለ አይደለ የመጀመሪያው ነገር ኦቪየስ አድርጉት
ሁለተኛው ነገር በጣም አትራክቲቭ አድርጉት፣ ሶስተኛው ነገር ቀላል አድርጉት፣ አራተኛው ነገር ሳቲስፋይንግ ወይም ደግሞ ይሄ የሚሸልማችሁ ነገር አድርጉት፣ ይሄ የሚያረካችሁ ነገር አድርጉት። ሰው ጥሩ ልምዶችን ለመስራት ማድረግ ያለብን እነዚህ አራት ነገሮች ከሆኑ ነገሩን ኦቪየስ ማድረግ ወይም የሚታየን ቦታ ላይ ማድረግ፣ ኢዚ ማድረግ፣ አትራክቲቭ ማድረግ፣ ከዛ ሳቲስፋይ እንዲያደርገ ማድረግ ወይም ደግሞ ነገሩ በጣም ጥሩ እርካታ ጥሩ አማርኛ ስለሆነ ጥሩ መልስ እንዲሰማ እንዲያደርግ ማድረግ ጥሩ ልምዶችን የምንሰራበት አንድ መንገድ ነው። ግን መጀመሪያ ቪዲዮን ስጀምር እንዳልኩት አንዳንዴ ጥሩ ልምዶችን ለመስራት ያለንን የማይጠቅም ልምድ ደግሞ መተው ሊጠበቅብን ይችላል። እና የማይጠቅመንን ልምድ የሶሻል ሚዲያ ሱስ ሊሆን ይችላል፣ የመጠጥ ሱስ ሊሆን ይችላል፣ ምንም አይነት ነገር እናንተን የማይጠቅም ልምድ ለመተው ደግሞ ተመሳሳይ የሆነ ስቴፖችን ወይም ተመሳሳይ የሆነ እርምጃዎችን ልንጠቀም እንችላለን። እና በቀጣይ ቪዲዮ የማይጠቅመንን ልምድ ለመተው ምን አይነት ነገሮችን ማድረግ እንችላለን የሚባለውን ነገር እናወራለን። ቀጣይ ቪዲዮም እዚህ መጽሐፍ ላይ ቤዝ ያደረገ ነገር ነው የሚሆነው። ለዛሬ እስካሁን ስላደመጣችሁ እጅግ አድርጌ ነው የማመሰግነው። ብርድ ነው፣ ቡናችሁን ጠጡ፣ በራሳችሁ ቀለም ድምቅ በሉልኝ። አይ ላቭ ዩ ጋይስ። ቻናላችን ሰብስክራይብ ማድረግ አትርሱ። ኮሜንታችሁን በጣም ነው የምወደው፣ ሁሉንም አይነት ኮሜንት ደስ ይለኛል።